በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መዝሙር 101 በቅንፍ 102 አቤቱ ጸሎቴን ስማ፣ ጩኸቴ ወደ አንተ ይድረስ። በመከራዬ ቀን ፊትህን ከኔ አትመልስ፣ ጆሮህን ወደ እኔ አዘንብል። ዘመኔ እንደ ጢስ አልቃለችና አጥንቶቼም እንደ መቃጠያ ተቃጥለዋልና፣ በጠራው ቀን ፈጥነህ ስማኝ። እህል መብላት ተረስቶኛልና ተቀሰፍኩ፣ ልቤ እንደ ሳር ደረቀ። ከጩኸቴ ድምፅ የተነሳ አጥንቶቼ ከሥጋዬ ጋር ተጣበቁ። እንደ ምድረ በዳ እርኩም መሰልኩ፣ በፈረሰ ቤት እንዳለ እንደ ጉጉት ሆንኩ። ተጋው በሰገነት እንደሚኖር ብቸኛ ድንቢጡን። ጠላቶቼ እርኩዜ ይሰዱኛል፣ የሚያሳድዱኝም ተማማሉብኝ። አንስተኸኛል ጥለኸኛልና፣ ከቁጣና ከመዓት የተነሳ አመድ እንዳልቃምኩ መጠጤን ከእንባዬ ጋር ቀላቀልኩ። ዘመኖቼ እንደ ጥላ አዘንብለዋል፣ እኔም እንደ ሳር ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው። አንተ ተነስ፣ ጽዮንን ይቅር በላት፣ የምሕረትህ ጊዜ ነውና ዘመኗ ደርሷልና። ባሮችም ድንጋዮቿን ወድደዋልና ለመሬቷም አዝነዋልና። አቤቱ አሕዛብ ስምህን፣ ነገሥታት ሁሉ ክብር ይናገራሉ። እግዚአብሔር ጽዮንን ይሠራታልና በክብሩ ይገለጣልና። ወደ ችግረኞች ጸሎት ተመለከተ፣ ልመናቸውም አልናቀም። ይህ ለሚመጣ ትውልድ ይጻፍ፣ ለሚፈጠርም ምስለ እግዚአብሔር እልል ይላል። እግዚአብሔር ከመቅደሱ ከፍታ ሆኖ ተመልክቷልና፣ ከሰማይ ሆኖ ምድርን ታይቷልና። የታሰሩትን ጩኸት ይሰማ ዘንድ፣ የተገደሉትን ልጆች ያድን ዘንድ፣ የእግዚአብሔር ስም በጽዮን ምስጋናውን በኢየሩሳሌም ይናገሩ ዘንድ። አሕዛብ በአንድነት በተሰበሰቡ ጊዜ መንግሥታት ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሰለት። የዘመኔን አነስተኛነት ነገረኝ። በዘመኔ እኩሌታ አትውሰደኝ። ዓመቶችህ ለልጅ ልጅ ናቸው። አቤቱ አንተ ከጥንት ምድር መሠረትህ፣ ሰማያት የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትለውጣቸዋለህ፣ ይለወጣሉ። አንተ ግን ያው አንተ ነህ፣ ዓመቶችህ ከቶ አያልቁም። የባሮችህ ልጆች ይኖራሉ፣ ዘራቸው ለዘላለም ትጸናለች። መዝሙር 102 በቅንፍ 103 ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ ለተቀደሰ ስሙ። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚጋርድሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን ያስታወቀ፣ ለእስራኤል ልጆች አደራረጉን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ፣ ምሕረቱም የበዛ፣ ሁልጊዜ የማይቀስም፣ ለዘላለምም አይቆጣም። እንደ ኃጢአታችንም አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ ኃጢአታችንን ከኛ ራቀ። አባት ለልጁ እንዲራራ እንዲሁ እግዚአብሔር ለሚፈሩት ይራራል። ፍጥረታችን ሁሉ ያውቃልና እኛም አፈር እንደሆንን አስብ። ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል። ንፋስ በነፈሰ ጊዜ ያልፋልና ስፍራውም ከቶ አያውቀውም። የእግዚአብሔር ምሕረት ግን ለዘላለም እስከ ዘላለም በሚፈሩት ላይ፣ ጽድቁም ለልጅ ልጆች ላይ ነው። ቃል ኪዳኑን ለሚጠብቁ፣ ትእዛዙን ያደርጉ ዘንድ ለሚያስቡ። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግሥቱም ሁሉን ትገዛለች። ቃሉን የሚያደርጉ ብርቱዎች፣ ኃይለኞች፣ የቃሉን ድምፅ የሚሰሙ መላእክት ሁሉ እግዚአብሔርን ባርኩ። ሰራዊቱ ሁሉ፣ ፈቃዱን የምታደርጉ አገልጋዮቹ እግዚአብሔርን ባርኩ። ፍጥረቶች ሁሉ፣ በግዛቱ ስፍራ ሁሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ። መዝሙር 103 በቅንፍ 104 ነፍሴ ሆይ እግዚአብሔርን ባርኪ። አቤቱ አምላኬ አንተ እጅግ ታላቅ ነህ፣
ክብርና ግርማ ለበስ፣ ብርሃንን እንደ ልብስ ለበስ፣ ሰማይን እንደ መጋረጃ ዘረጋ። እልፍኝ በውሃ የሚሰራ ሰረገላውን ደመና ያደረገ፣ በነፋስ ክንፍ የሚሄድ መላእክቱን መንፈስ የሚያደርግ አገልጋዮቹ የምትንበለበል እሳት ለዘላለም እንዳትናወጥ ምድርን በመሰረቷ ላይ መሰረታት። በጥልቅ እንደ ልብስ ከደናት፣ በተራሮች ላይ ውኆችን ያቆማል። ከዘለፋህም ሸሹ፣ ከነጎድጓድም ድምፅ ኮበለሉ። ወደ ተራሮች ወጡ፣ ወደ ቆላዎችና ወደ አዘጋጃቸውም ስፍራ ወረዱ። እንዳያልፋትም ድንበር አደረክላቸው። ምድርን ይከድኑ ዘንድ እንዳይመለሱ ምንጮች ወደ ቆላዎች ይልካል። በተራራዎች መካከል ውሃዎች ያልፋሉ። የዱር አራዊት ሁሉ ይጠጣሉ። የበረሃ አህያዎች ጥማታቸውን ይረካሉ። የሰማይ ወፎች በእነርሱ ዘንድ ያድራሉ። በየዋሻዎች መካከል ይጮሃሉ። ተራሮች ከላይ የሚያጠጣቸው ከስራ ፍሬ ምድር ትጠግባለች። እንጀራን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች ጥቅም ሳርንም ለእንስሳት ያበቅላል። ወይንም የሰው ልብ ደስ ያሰኛል። ዘይትን ፊትን ያበራል። የእህልም የሰውን ጉልበት ያጠነክራል። የእግዚአብሔር ዛፎች እርሱ የተከላቸው የሊባኖስ ዝግቦች ይጠግባሉ። በዚያም ወፎች ይዋለዳሉ። የሽመላ ቤት የእርሱ ጎረቤት ነው። ረጃጅም ተራሮች ለዋልያዎች፣ ድንጋዮችም ለሽኮኮች መሸሻ ናቸው። ጨረቃን ለጊዜው አደረገ፣ ፀሐይም መግቢያውን ያውቃል። ጨለማ ታደርጋለህ፣ ሌሊትም ይሆናል። በእነርሱም የዱር አራዊት ሁሉ ይወጡበታል። የአንበሳ ግልገል ለመንጠቅ ይጮኻል። እግዚአብሔርም ምግባቸውን ይሻሉ። ፀሐይ ስትወጣ ይሰበሰባሉ፣ በየዋሻው ይተኛሉ። ሰው ወደ ተግባሩ እስኪመሽም ድረስ ወደ ስራ ይወጣል። አቤቱ ስራ እጅግ ብዙ ነው፣ ሁሉም በጥበብ አደረግ። ምድርንም ከፍጥረትህ ተሞላች። ባህር ታላቅና ሰፊ ናት። በዚያም ስፍር ቁጥር የሌለው ተንቀሳቃሽ ታላላቆችና ትናንሾች እንስሶች አሉ። በዚያ ላይ መርከቦች ይሄዳሉ። በዚያ ላይ የፈጠረው ዘንዶ ይጫወትበታል። ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጠሃቸው ጊዜ ይሰበሰባሉ። እጅን ትከፍታለህ፣ ከመልካም ነገር ይጠግባሉ። ፊትህ ስትሰውር ይደነግጣሉ። ነፍሳቸው ትወጣለች፣ ይሞታሉ፣ ወደ አፈርነታቸው ይመለሳሉ። መንፈስን ትልካለህ፣ ይፈጠራሉ። የምድርን ፊት ታድሳለህ። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በስራው ደስ ይለዋል። ምድርን ያያል፣ እንድትንቀጠቀጥ ያደርጋል። ተራሮች ይዳስሳል፣ ይጤሳሉ። በሕይወቴ ለእግዚአብሔር እቀኛለሁ፣ ለአምላኬም በምኖርበት ዘመን ሁሉ እዘምራለሁ። ቃሌ ለእርሱ ይጣፍጠው፣ እኔም በእግዚአብሔር ደስ ይለኛል። ኃጥአን ከምድር ይጥፉ፣ አመፀኞች እንዲሁ አይገኙ። ነፍሴ እግዚአብሔርን ባርኪ። ሃሌሉያ። መዝሙር 104 በቅንፍ 105 እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብ ስራውን አወሩ። ተቀኙለት፣ ዘምሩለት፣ ተአምራት ሁሉ ተናገሩ። በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉ ትጸናላችሁ። ሁልጊዜ ፊቱን ፈልጉ። ባሮቹ የአብርሃም ዘር በእርሱ የተመረጡ የያዕቆብ ልጆች ሆይ የሰራትን ድንቅ ታምራቱን የአፉን ፍርድ አስቡ። እርሱ እግዚአብሔር አምላካችን ነው። ፍርዱ በምድር ሁሉ ነው። ለአብርሃም ያደረገውን ለይስሐቅም የማለውን እስከ 1000 ትውልድም ያዘዘውን ቃል ኪዳኑን ለዘላለም አሰበ። የርስታቸውን ገመድ ትሆን ዘንድ ለአንተ የከነዓን ምድር እሰጣለሁ ብሎ በቁጥር ጥቂቶች እጅግም ጥቂቶች በእርሷም ስደተኞች በሆኑ ጊዜ ለእስራኤል የዘላለም ኪዳንን ለያዕቆብ ሕግ የሆነውን አቆመ። ከሕዝብ ወደ ሕዝብ ከመንግስትም ወደ ሌላ ሕዝብ አለፉ። የቀባኋቸው እንዳትዳስሱ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርገባቸውን ዘንድ አልፈቀደም። ስለ እነርሱ ነገስታትን ገሰጸ። በምድር ላይ
ረሃብ ጠራ፣ የእህል ጉልበት ሁሉ ሰበረ። በፊታቸውን ሰው ላከ፣ ዮሴፍ ለባርነት ተሸጠ። እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታውም። የአሕዛብ አለቃ አስፈተው። አለቆቹም እንደ ፈቃዱ ይገሥጽ ዘንድ ሽማግሌዎችን ጥበበኞችን ያደርጋቸው ዘንድ የቤቱ ጌታ የጥሪቱ ገዥ ያደረገው። እስራኤል ወደ ግብፅ ገባ፣ ያዕቆብም በካም አገር አደረ። ሕዝቡንም እጅግ አበዛ፣ ከጠላቶቻቸው ይልቅ አበረታቸው። ሕዝቡን ይጠሉ ዘንድ የባሮቹ ላይ ይተነኩሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውን አሮንን ላከ፣ የተአምራቱን ነገር በላያቸው። ድንቁንም በካም አገር አደረገ። ጨለማ ላከ፣ ጨለመባቸው። በቃሉም አመፁ፣ ውሃም ወደ ደም ለወጠ። አሳዎችን ገደለ። ምድራቸው የንጉሶቻቸውን ቤቶች በጓጉንቸር ሞላ። ተናገረ፣ የውሻ ዝንብ ትንኝ በዳርቻቸው መጡ። ዝናማቸው በረዶ አደረገው። እሳትም በምድራቸው ተቃጠለች። ወይናቸውና በለሳቸውን መታ፣ የሀገራቸውን ዛፍ ሁሉ ሰበረ። ተናገረ፣ አንበጣም ስፍር ቁጥር የሌለው ኩብኩባም መጣ። የሀገራቸውን ለምለም ሁሉ በላ፣ የምድራቸውን ፍሬ በላ። የሀገራቸውን በኩር ሁሉ የጉልበታቸውን መጀመሪያ ሁሉ መታ። በወርቅና በብር አወጣቸው። በወገናቸው ውስጥ ደዌ አልነበረም፣ ፈርተዋቸው ነበርና። ግብፅ በመውጣታቸው ደስ አላት፣ ደመናም ለመሸፈኛ ዘረጋባቸው። እሳትን በሌሊት ያበራላቸው ዘንድ ዘረጋ። ለመኑ፣ ድርጭት ታመጣላቸው። የሰማይን እንጀራ ጠገባቸው። ለባሪያው ለአብርሃም የነገረውን ቅዱስ ቃሉን አስቧልና። አለቱን ሰነጠቀ፣ ውሃን አፈሰሰ፣ ወንዞች በበረሃ ሄዱ። ሕዝቡን በደስታ የተመረጡትን በእልልታ አወጣ። ሕጉን ይጠብቁ ዘንድ ሥርዓቱን ይፈልጉ ዘንድ የአሕዛብ አገሮች ሰጣቸው። የአሕዛብንም ድካም ወረሱ። ሃሌሉያ። መዝሙር 105 በቅንፍ 106 ሃሌሉያ። ቸር ነውና ምሕረቱም ለዘላለም ነውና። እግዚአብሔርን አመስግኑ። የእግዚአብሔር ኃይል ማን ይናገራል? ምስጋናውንስ ማን ያሰማል? ፍርድን የሚጠብቁ ድንቅ ጽድቅን ሁልጊዜ የሚያደርጉ ምስጉኖች ናቸው። የመረጣቸውን በጎነት እናይ ዘንድ በሕዝብህም ደስ ይለን ዘንድ ከርስትም ጋር እንጓደድ ዘንድ አቤቱ በሕዝብህም ሞገስ አስበን፣ በመድኃኒትም ጎብኘን። ከአባቶቻችን ጋር ኃጢአትን ሰራን፣ አመፅንም በደልንም። አባቶቻችን በግብፅ ሳሉ ተአምራትን አላስተዋሉም፣ የምሕረትን ብዛት አላሰቡም። በኤርትራ ባህር ባለፈ ጊዜ አመፁብህ፣ ኃይሉንም ለማስታወቅ ስለ ስሙ አዳናቸው። የኤርትራን ባህር ገሰጸ፣ እርሱም ደረቀ። እንደ ምድረ በዳ በጥልቅ መራቸው። ከሚጠሏቸው እጅ አዳናቸው። ከጠላትም እጅ ሰበዣቸው። ያሳደዷቸውም ውሃ ደፈናቸው። እነርሱም አንድ አልቀረም። በቃሉ አመኑ፣ ምስጋናውንም ዘመሩ። ፈጥነው ስራውን ረሱ፣ በምክሩም አልታገሱም። በምድረ በዳ ምኞትን ተመኙ፣ በበረሃም እግዚአብሔርን ተፈታተኑት። የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳት ላከ። ሙሴን እግዚአብሔር የቀደሰውን አሮንን በሰፈር ተመቀኟቸው። ምድርም ተከፈተች፣ ዳታንን ዋጠችው፣ የአቤሮንም ወገን ደፈነች። በማህበራቸውም እሳት ነደደች፣ ነበልባልም ኃጢአትን አቃጠላቸው። በኮሬብም ጥጃ ሰሩ፣ ለጣዖትም ሰገዱ። ሳርም በሚበላ በበሬ ምሳሌ ክብራቸውን ለወጡ። ጽድቅን በካም ምድር፣ ግሩም ነገር በኤርትራ ባህር፣ ታላቅ ነገር በግብፅ ያደረገውን ያዳናቸውን እግዚአብሔር ረሱ። እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠ ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ። የተወደደችው ምድር ናቁ፣ በቃሉም አልታመኑ። በድንኳናቸውም ውስጥ አንጎራጎሩ፣ የእግዚአብሔር ቃል አልሰሙም።
በምድረ በዳ ይጥላቸው ዘንድ ዘራቸውንም በአሕዛብ መካከል ይጥል ዘንድ በየአገሩ ይበትናቸው ዘንድ እጁን አነሳባቸው። በቢኦል ፌጎርም ተገናኙ፣ የሙታንን መስዋዕት በሉ። በስራቸው አስመረሩት፣ ቸነፈር በላያቸው በዛ። ፊንያስም ተነስቶ ፈረደባቸው፣ ቸነፈሩን ተወ። ያም ጽድቅ እስከ ዘላለም ለልጅ ልጅ ተቆጠረለት። በክርክር ውሃ ዘንድም አስቆጡት፣ መንፈሱም አሳዝነዋልና። ስለ እነርሱም ሙሴ ተበሳጨ፣ በከንፈሮቹም በስንፍና ተናገረ። እግዚአብሔር እንዳላቸውም አሕዛብን አላጠፋም። ከአሕዛብ ጋር ተደባለቁ፣ ስራቸውን ተማሩ፣ ለጣዖታቸውም ተገዙ። ወጥመድ ሆነባቸው። ወንዶች ልጆቻቸውንና ሴት ልጆቻቸውን ለአጋንንት ሰው፣ የወንዶች ልጆቻቸውና የሴቶች ልጆቻቸውን ደም ለከነዓን ጣዖት የሰዋቸውን ንጹሕ ደም አፈሰሱ። ምድር በደም ረከሰች፣ በስራቸውም ረከሱ፣ በማድረጋቸውም አመነዘሩ። የእግዚአብሔር ቁጣ በሕዝቡ ላይ ነደደ፣ ርስቱን ተጸየፈ። ወደ አሕዛብም እጅ አሳለፋቸው፣ የሚጠሏቸውን ገዟቸው። ጠላቶቻቸውን ግፍ አደረጉባቸው፣ ከእጃቸውም በታች ተዋረዱ። ብዙ ጊዜ አዳናቸው፣ ነገር ግን በምክራቸው አስቆጡት፣ በኃጢአታቸውም ተዋረዱ። እርሱም ጩኸታቸውን በሰማ ጊዜ ጭንቀታቸውን ተመለከተ፣ ለእነርሱም ኪዳኑን አሰበ። እንደ ምሕረቱም ብዛት አዘነላቸው፣ በማረኳቸውም ሁሉ ፊት ሞገስን ሰጣቸው። አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምን እናመሰግን ዘንድ በምስጋናህም እንመካ ዘንድ ከአሕዛብ መካከል ሰብስበን ለዘላለም እስከ ዘላለም። የእስራኤል አምላክ እግዚአብሔር ይባረክ። ሕዝቡም ሁሉ አሜን ይበሉ። ሃሌሉያ። መዝሙር 106 በቅንፍ 107 ቸር ነውና እግዚአብሔርን አመስግኑ፣ ምሕረቱም ለዘላለም ነውና። እግዚአብሔር ያዳናቸው፣ ከጠላቶች እጅ ያዳናቸው ይናገሩ። ከምስራቅና ከምዕራብ፣ ከሰሜንና ከባህር ከየአገሩ የሰበሰባቸው። ውሃ በሌለበት መንገድ በምድረ በዳ ተቅበዘበዙ። የሚኖሩባት ከተማ አላገኙ። ተራቡ፣ ተጠመሙ፣ ነፍሳቸው ውስጣቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ወደሚኖሩባት ከተማ ይሄዱ ዘንድ የቀና መንገድ መራቸው። የተራበች ምግብ አጥግቧልና፣ የተራቆተችን ነፍስ በበረከት ሞልቷልና። ለሰው ልጅ ስላደረገው ተአምራት ስለ ምሕረቱ እግዚአብሔር ያመስግኑ። በጨለማ በሞት ጥላት የተቀመጡ፣ በችግርና በብረት የታሰሩ የእግዚአብሔርን ቃል ስለአመፁ፣ የልዑልም ክንድ ስለናቁ ልባቸው በድካም ተዋረደ። ታመሙ፣ የሚረዳቸው አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው። በጨለማና በሞት ጥላ አወጣቸው። እስራታቸውን ሰበረ፣ የናሱን ደጅ ስለሰበረ፣ የብረቱን መወርወሪያ ስለቆረጠ። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። ስለ አመፃቸው ሰነፉ፣ ስለ ኃጢአታቸውም ተቸገሩ። ሰውነታቸውን ሁሉ ተጸየፈች፣ ወደ ሞት ደጅ ቀረቡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉ እንደላከ ፈወሳቸው፣ ከጥፋታቸውም አዳናቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የምስጋና መስዋዕት ይሰውለት፣ በእልልታም ስራውን ይንገሩ። በመርከቦች ወደ ውሃ የሚወርዱ፣ በታላቅ ውሃ ስራቸውን የሚሰሩ እነርሱ የእግዚአብሔርን ስራ በጥልቅም ያለችውን ዕንቁን አዩ። ተናገረ፣ አውሎ ነፋስ ተነሳ፣ ሞገዱም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ነፍሳቸውን በመከራ ቀለጠች፣ ደነገጡ፣ እንደ ስካርም ተንገዳገዱ። ጥበባቸው ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። አውሎን ጸጥ አደረገ፣ ሞገዱም ዝም አለ። ዝም ብሏልና ደስ አላቸው፣ ወደ ፈለጉት ወደብ መራቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱ እግዚአብሔርን ያመስግኑ።
በአሕዛብ ጉባኤ ከፍ ከፍ ያድርጉት፣ በሽማግሌዎችም ሸምግሎ ያመስግኑት። ወንዞች ምድረ በዳ፣ የውኆችም ምንጮች ደረቅ አደረገላቸው። ከተቀመጡበት ክፋት የተነሳ ፍሬያማው ምድር ጨው አደረጋት። ምድረ በዳን ለውኃ ማቆሚያ፣ ደረቁን ምድር የውኃ ምንጭ አደረገ። በዚያም ረሀብተኞች አስቀመጠ። የሚኖሩባትን ከተማ ሰሩ። እርሻውን ዘሩን ወይንም ተከሉ፣ የእህልንም ሰብል አደረጉ። ባረካቸው፣ እጅግ በዙ። እንስሶቻቸውም አላሳነሰባቸውም። እነርሱም በችግር በክፋት በጭንቀት ተዋረዱ። በአለቆችም ላይ ሐሰርን አፈሰሰ። መንገድ በሌለበት በምድረ በዳ አሳታቸው። ችግረኛውም ከችግሩ ረዳው፣ እንደ በጎች መንጋ ወገን አደረገው። ቅኖች ያያሉ ደስ ይላቸዋል፣ ኃጢአትንም ሁሉ አፏን ትዘጋለች። አዋቂ የሆነ ይህን ይጠብቃል፣ የእግዚአብሔርንም ምሕረት ያስተውላል። መዝሙር 107 በቅንፍ 108 ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። እቀኛለሁ፣ በክብሬም እዘምራለሁ። በገና ሆይ ተነስ፣ መሰንቆ እኔም ማልጄ እነሳለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ። ምሕረትህ በሰማይ ላይ ታላቅ ናትና፣ እውነትም እስከ ደመናት ድረስ ነውና። በወገኖች መካከል እዘምርልሃለሁ። አቤቱ በሰማይ ላይ ከፍ ከፍ በል፣ ክብርህም በምድር ላይ ሁሉ ትሁን። ወዳጆች ይድኑ ዘንድ በቀኝህ አድምጠኝ። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል። ሴኬምን እካፈላለሁ፣ በሰኮትም ሸለቆ ሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ሞዓብ መታጠቢያዬ ነው። በኤዶምያስ ላይም ጫማዬን እዘረጋለሁ። ፍልስጤም ይገዙልኛል። ወደ ጽኑ ሀገር ማን ይወስደኛል? ማንስ ወደ ኤዶምያስ ይመራኛል? አቤቱ የጣልህን አንተ አይደለምን? አምላክ ሆይ ከሰራዊታችን ጋር አትወጣም። በመከራ ጊዜ ረድኤትን ስጠን። የሰውን ማዳን ከንቱ ነው። በእግዚአብሔር ኃይልን እናደርጋለን፣ እርሱም የሚያስጨንቁን ያበርዳል። መዝሙር 108 በቅንፍ 109 አምላክ ሆይ ምስጋናዬን ዝም አትበል። የኃጢአተኛና ሰነፍ የተንኮለኛ አፍ በላዬ ተላቀውብኛልና፣ በሽንገላ አንደበት በላዬ ተናገሩ። በቅን ነገር ከበቡኝ፣ በከንቱም ተሰለፉብኝ። ስለወደድኋቸው ፈንታ አጣሉኝ፣ እኔ ግን እጸልያለሁ። በመልካም ፈንታ ክፉን ስለወደድኳቸው ጠላትነትን መለሱልኝ። በላዬም ኃጢአተኛ ሹም፣ ሰይጣንም በቀኙ ይቁም። በተሟገትን ጊዜ ተረድቶ ይውጣ። ጸሎቱም ኃጢአት ሆነበት። ዕድሜዎቹ ጥቂት ይሁኑ፣ ሹመቱን ሌላ ይውሰድ። ልጆቹ ሁሉ ድሃ አደግ ይሁኑ፣ ሚስቱም መበለት ትሁን። ልጆቹም ተናውጠው ይቅበዝበዙ፣ ይለምኑ፣ ከስፍራቸውም ይባረሩ። ባለዕዳም ያለውን ይበርብረው፣ እንግዶችም ድካሙን የሚጠቁት። የሚያግዘው አይገኝ፣ ለድሃ አደግ ልጆቹም የሚራራ አይኖር። ልጆቹም ይጥፉ፣ በአንድ ትውልድ ስሙ ይደምሰስ። የአባቶቹ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱ ኃጢአት አትደምሰስ። በእግዚአብሔር ፊት ሁልጊዜ ይኑር፣ ምሕረትን ያደርግ ዘንድ አላሰበምና። መታሰቢያቸው ከምድር ይጥፋ። ችግረኛውንና ምስኪንን፣ ልቡ የተሰበረውን ሰው ይገል ዘንድ አሳደደ። መርገብን ወደደ፣ ወደ እርሱ መጣች። በረከትን አልመረጠም፣ ከእርሱ ራቀች። መርገብን እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ፣ እንደ ቅቤም ወደ አጥንቱ ገባች። እንደ ልብስ የሚለብስ እንደ ትጥቅም ሁልጊዜ የሚቀነት ይሁነው። ይህ ስራ ከእግዚአብሔር ዘንድ በሚጠሉኝ በነፍሴም ላይ ክፉ በሚናገሩ ነው። አንተ ግን አቤቱ ጌታዬ ስለ ስምህ ምሕረትን በእኔ ላይ አድርግ። ምሕረትህ መልካም ናትና አድነኝ። እኔ ችግረኛና ምስኪንም ነኝ፣ ልቤም በውስጥ የደነገጠብኝ። እንዳለፈ ጥላ አለሁ፣ እንደ አንበጣም ረገፉ። ጉልበቶቼ በጾም ደከሙ፣
ስጋዬም ቅቤ በማጣት ከሳ። እኔም ከእነርሱ ዘንድ ለነውር ሆንኩ። ባዩኝ ጊዜ ራሳቸውን ነቀነቁ። አቤቱ አምላኬ እርዳኝ፣ እንደ ምሕረትም አድነኝ። አቤቱ እጅህ ይህች እንደሆነች አንተ እንዳደረግክ ይወቁ። እነርሱ ይራገማሉ፣ አንተ ግን መርቅ። በእኔ ላይ የሚነሱ ይፈሩ፣ ባሪያ ግን ደስ ይበለው። የሚጣሉኝ ኀፍረትን ይልበሱ፣ ኀፍረታቸውም እንደ መጎናጸፊያ ይልበሷት። እግዚአብሔር በአፌ እጅግ አመሰግነዋለሁ፣ በብዙዎች መካከል አክብረዋለሁ። ነፍሱን ከሚያሳድዷት ያድን ዘንድ በድሃ ቀኝ ቆመሃልና። መዝሙር 109 በቅንፍ 110 እግዚአብሔር ጌታዬ ጠላቶቼን ለእግርህ መቀመጫ እስካደርግልህ ድረስ በቀኝ ተቀመጥ አለው። እግዚአብሔር የኃይል በትር ከጽዮን ይልክልሃል፣ በጠላቶች መካከል ግዛ። ላንተ ግን ቀድሞ በኃይል ቀን ለቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ። እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ብሎ እግዚአብሔር ማለ አይጸጸትም። እግዚአብሔር በቀኝ ነገሥታትን በቁጣ ቀን ይቀጠቅጣቸዋል። በአሕዛብ መካከል ይፈርዳል፣ ሬሳዎችን ያበዛል። በሰፊ ምድር ሬሳዎችን ይቀጠቅጣል፣ በመንገድ ከፈሳሽ ውሃ ያጠጣል። ስለዚህ ራስ ከፍ ከፍ ይላል። መዝሙር 110 በቅንፍ 111 ሃሌሉያ። አቤቱ በቀኖች ሸንጎ በጉባኤው በፍጹም ልቤ አመሰግንሃለሁ። የእግዚአብሔር ሥራ ታላቅ ነው፣ ለሚሿት ሁሉ ያማረች ናት። ስራው ምስጋናና ግርማ ነው፣ ጽድቁም ለዘላለም ይኖራል። ለተአምራቱ መታሰቢያን አደረገ። እግዚአብሔር መሐሪ ይቅር ባይ ነውና ለሚፈሩት ምግባቸውን ሰጣቸው። ኪዳኑን ለዘላለም ያስባል፣ የአሕዛብ ርስት ይሰጣቸው ዘንድ። ለሕዝቡ የሥራውን ብርታት አሳየ። የእጁ ሥራ እውነትና ፍርድ ነውና ትእዛዙን ሁሉ የታመነ ነው፣ ለዘላለም የጸና ነው። በእውነትና በቅንነት የተሰራ መድኃኒትንም ለሕዝብ ሰደደ። ኪዳኑንም ለዘላለም አዘዘ። ስሙ የተቀደሰ የተፈራ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። የሚያደርጉትም ሁሉ ደህና ማስተዋል አላቸው። ምስጋናውም ለዘላለም ይኖራል። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። ይቆየን።